አንዳንድ ሰዎች ሃይማኖትን አስተካከው መጃኒታን ተጠቀምን ብለው አደጋ ላይ ወርቁ አደጋ ላይ ምጥሩ ሰዎች አሉ። እንደኛ ስልምና ሃይማኖት መጃኒት መጠቀም አልተከለከለ። ተመርምረን ደግሞ ባጋጣሚ ይህ HIV እንዳለብን ካወቅን ጤና ባለሙያዎች በሚያዙት መሰረት መድኃኒቱን በአፋጣኝ መጀመር ይኖርብናል። አለብኝ ካለ አንድ ሰው መድኃኒቱን ሊጠቀም ይገባል። መድኃኒቱን መጠቀሙ የሚከለክለው ነገር የለም። ان الله كان بكم رحيمان من لوزاك الله لنا انت ازاين لذلك عينوቻችንم አካላችንም አማና ነው الله يتሰጠን ካላ ዘን يتሰጠ አደራ ማለት ነው ስለዚህ መጠበቅ አለበት ጤነታችን አደራ ነው እኛ ሰበቡና ማላላ ሰበቡን ካማልን በኋላ ግን የሚጠብቀኝ ማን ነው الله ነው ብሎ ወደ الله መመካት ያስፈልጋል ፈሳሉ አህለ ዝክር ان كنتم لا تعلمون ብሏል ማታቆ ከሆነ የሚያቆት ሰዎች ጠይቁ ብሏል ጠይቀን መጣ እሱ ባዘዘን መመሪያ ደግሞ መሄድ ግዴታችን ራስነ ግን ካንተ በኋላ ብዙ ነገር ሰዎች አሉና እነዛን ላለመጉዳት ጥንቃቄ ማድረግ ትልቅ ቦታ አለው ተመርመሩ የሚባለው ለኛ ለራሳችን ጥቅም ነው ፋሲሊቲውም የቀረበው ለኛ ነው እድሉን መጠቀም ደግሞ ከኛ ነው የሚጠበቀው ማለት ነው የራስንም ጤና መጠበቅ የቤተሰብንም ጤና መጠበቅ የማህበረሰቡን ጤና መጠበቅ እስልምና በጣም ያስተምራል ተመርመሩ እንመርመር ላለው ካለንም ጥንቃቄ ማድረግ ነው መድኃኒት መውሰድ ነው ከሌለም አላህን አመስግነን ለወደፊቱ ራሳችንን መጠበቅ ነው ተመርመሩ አትፍሩ ይህ መልእክት የቀረበላችሁ በአሜሪካ መንግስት ተራዶ ድርጅት በኩል ከፔፕ ፋር በተገኘ የገንዘብ ድጋፍ ነው የኢትዮጵያ ሃይማኖት ተቋማት ጉባኤና ጄሉ ቲቪ